በጎችን ከሚጠብቅበት ስፍራ ሲመጣ ገና በርቀት ሳለ የቀንዲሉ ዘይት ተፍለቀለቅ ሰው የረሳችሁ ብዙዎች አላችው እግዚአብሔር ያስታውሳችሁ የእስራኤላውያን ወታደሮች ሁሉ ይንቀጠቀጡለታል ፍልስጤማውያን ደግሞ ይመኩበታል ጎልያድ የተባለውን ሰው መንገድ ሲጀምር ጦሩንም ጋሻውንም የሚይዝበት አቅማት ጎልያድ በዳዊት ጠጠር ወደቀ ሁላችንም እንደምንጠራው የአብርሃሙ ስላሴ እንላለን የእግዚአብሔርን ፍልጋ የማይከተል ሰው ነበር አብርሃም ትዳር የምትጠይቁ እግዚአብሔርን ታገሱ ለጀበን አምላክ ቢኖረው በሳት አይቃጠልም የኛ አምላክን ከሳት የሚያወጣ አምላክ ነው ስሙ ለዘላለም የተመሰገነ ምንድን ምንድነው የሚባለው ቤት እግዚአብሔር ነው ይባላላል ድሮ ይመስለኛል ድሮ አሁን እንኳን ቤት ያከራይ ወይም ደግሞ ቤት የባለቤቱ ይመስለኛል አብርሃም በእግዚአብሔር አመነ ጽድቅ ቀም ሆኖ የዘመኑ ሰው ደግሞ በርስ እንኳን ሰው መጣ ገበታ ሱ ነው አይደል በነገራችን ላይ እንደ ሰይጣን ወበል ወንዶች እዚህ ጋር አለን አይደል እህቶች አላች ይሆን ህዋን ፈጥና ወጣታ አለ አንዱን በጀርባው አዝለው ወደ ቤቱ ሲያስገባ ሶስቱን ገብቶ ገኛ የቄስ ልጅ እግዚአብሔር አጎቱ ይመስለዋል ይባላል ለእግዚአብሔር ለሊቱን ሙሉ ሲያለቅስ ወደረ እግዚአብሔር ኃጢያትን እንጂ ኃጢያተኛን አይጣላል በሰማብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን አቤቱ አምላካችንና መራይታችን ኢየሱስ ክርስቶስ በዘመናችን በህይወታችን በኖሯችን ላይ ችን ቀን ችን ሰዓት ጨመረ ስለሰጠን እጅግ አድርገን እናመሰግናለን እግዚአብሔር የወደዳችሁ እግዚአብሔር ያከበራችሁ የሎሉ እግዚአብሔር ቤተሰቦች የእናታችን የቅድስተ ቅዱሳን የነዚተ ንጽሐን የቅድስ ደንግል ማርያም ያስራት ያደራ ልጆች በወደደን ባከበርን ፍቅሩን እስከመቀርስ በገለጠልን በለው እግዚአብሔር ፍጹም ሰላም ሰላም ላችኋለሁ እንደምን ዋላችሁ እንደምን ቆያችሁ እንደምን ሰነበታችሁ አሜን እግዚአብሔር መስገን ብለን የምናመሰግነው የአባቶቻችን አምላክ የእኛም አምላካችን ቅዱስ እግዚአብሔር ስለማይን ነገር ስጦታው ስለ ፍጹም ቸርነቱ ስሙ ለዘላለም የተመሰገነ ይሁን አትለይምና እናቱ እናታችን ቅዱስተ ቅዱሳን ነጽተ ንጽሀን ሳአሊተ ምረት ሜራገ ጸሎት ሜታችን ቅዱስ ድንግል ማርያም። አምላክ ባከበራት መጠን ሰማ የተመሰገነና የከበረ ይሆንልን ጻርቃን ሰማይታት ቅዱሳን መላእክት ሁሉ መንደ ተሰጣቸው እንደ ጸጋ ማረጋቸው የተባረከና የተመሰገነ ይሁን የተወደዳችሁ የልዑል እግዚአብሔር ተሰቦች የእናታችን የቅድስት ድንግል ማርያም ወዳጆች ሁላችሁ እግዚአብሔር አምላካችን እንደወደደ እግዚአብሔር አምላካችን እንደፈቀደ መጠን ለጥቂት ደቂቃ የእግዚአብሔርን ቃል የምንነጋገር እግዚአብሔር የማዳኑን ድምፅ የሚያሰማን ይሆናል እግዚአብሔር አምላካችን ሁላችን እንዲመክረን ሁላችን እንዲገስጠን ለእያንዳንዳችን የሚገባውን የሚያስፈልገንን የሚጠቅመንን የሚረባንን ነገር እንዲሰጠን አምላካችን ፈቃድ ይሆነልን እግዚአብሔር ቤተሰቦች ሰው ቢናገር ያቆስላል ሰው ቢናገር ያደክማል እግዚአብሔር ሲናገር ግን ያዘነ ይጽናናል በመከራ ውስጥ ያለ ከመከራ ስጋ ከመከራ ነፍስ ይድናል በሀዘን ውስጥ ያለ በእንባ ሸለቋ ውስጥ ያለ እንባው ይታበሳል ከሀዘኑ ይጽናናል እግዚአብሔር አምላካችን የሚያጽናናውን የሚያረጋጋውን በጎ የሆነውን ቃሉ እንዲያስተምረን እንዲነግረን አምላካችን ፈቃድ ይሆንልን እንግዲህ እንደ እግዚአብሔር ፈቃድ ለጥቂት ደቂቃ የምንነጋገርበት የትምህርታችን መነሻ ርስ የሚሆነን በዚህ በመዝሙረ ዳዊት መዝሙር 26 ከቁጥር 11 ላይ ያለውን ሀይል ቃል መነሻ የምናደርግ ይሆናል በቀናው መንገድ ምራኝ የሚል መነሻ ቃል ይኖረናል እግዚአብሔር አምላካችን በጎንና መልካሙን ነገር ለውላችን ይስጠን በቀናው መንገድ ምራኝ የሚል ሀሳብ ነው መነሻችን እንግዲህ እንደምታውቁት በቤተክርስቲያናችን ህግና ስርዓት መሰረት መጽሐፉን የጻፈው አካል በጥቂቱም የሚገለጣልና ልበ አምላክ ነብይ እግዚአብሔር ቅዱስ ዳዊት ይህንን ቃል ጽፎ እና መዝገቦ እናገኘዋለን ሰው ረስቶት ነበር እግዚአብሔር ግን አረሳውም አባቱ ሴ ረስቶታል እግዚአብሔር ግን አረሳውም እግዚአብሔር አምላክ እግዚአብሔርን እርሱን የሚያከብሩ ሰዎች ይከብራሉ እርሱን የሚፈልጉ ፈልጎ ያገኛቸዋል የሚሹት አያጦትምና በዘመኑ ከእግዚአብሔር ጋር ከእርሱ ጋር ይኖር ዘንድ እግዚአብሔር አምላክ ዳዊትን እፈልገው የጠፋንን ሁላችሁን እንፈልገው ያገኘን ዘንድ አምላካችን ፈቃድ ይሆንልን ብዙዎቻችን በተለያየ ምክንያት ሰው ትቶን ሊሆን ይችላል ሰው ረስቶ ሊሆን ይችላል ግን እግዚአብሔር አይረሳንም ሰው ረስቶኛል ብላችሁ እንዳታስቡ የማይረሳባት አላችሁ ሰው ጥሎኛል ብላችሁ እንዳታስቡ የማይጥላባት አላችሁ ከውድቀት የሚያነሳባት አለን ከሀዘን የሚያጽናናባት አለን የሚደርስልን በጎ መልካም የሆነውን ነገር ለሁላችን የሚያድላባት አለን ልባ መላ ዳዊት እሴ ካሉት ልጆች መካከል እነሆ እግዚአብሔር ለንግስና ፈልጎ ነቢዩን ወደ ርሱ ዘንድ ላከ ከእሴ ልጆች መካከል ለንግስና እግዚአብሔር ፈለገ ያከብራቸው ዘንድ አንድ ልጅን እግዚአብሔር ፈልጎ ነቢዩን ላከ እነሆ ነቢዩ በእሴ ዘንድ ደረሰ ኢሴይን ልጆችን አቅርብልኝ አለው ኢሴ ልጆቹን ለንግስና ይበቃሉ ለንግስና ይሆናሉ ብሎ ያሰባቸውን አቀረበ ደምግባታቸው የሚያበር ቁመታቸው ሎጋ የሆነ ደስ የሚያሰኙ ልጆቹን ሁሉ አቀረበ ግን ለንግስና የተመረጠ ግን አልነበረም ነቢዮ ኢሴይን ጠይቀው ሌላ ልጅ የለህም አለው ኢሴይም ለንግስና የሚበቃ ለዚህ ቦታ የሚሆን ልጅ የለኝም ግን ታናሽ ብላቴና የበጎች እረኛ የበጎች እረኛ ታናሽ ተመልከቱ አባቱ ይሴ ለንግስና አይበቃም ብሎ አስቦታል ለዚህ ክብር አይበቃም ብሎ አስቧል እግዚአብሔር ግን እነሆ በነቢዩ አማካኝነት እንዲጠራ አደረገ በል ልጅህን ጥረዋለው ዳዊትን እግዚአብሔር መረጠው ለበጎ ነገር ሁላችንን የድንግል ማርያም ልጅ ለበጎ አላማ ለመልካም አላማ ለተቀደሰ አላማ በእግዚአብሔር ቤት እንኖር ዘንድ እግዚአብሔር አምላካችን ሁላችንን ይጥራል እግዚአብሔር ጠራው በጎችን ከመጠበቅ እግዚአብሔር ጠራው ዳዊትን የአባቱን በጎች የሴን በጎች ከመጠበቅ እስራኤላውያንን ይጠብቅ ዘንድ እስራኤላውያንን ያግዝ ዘንድ ለእስራኤላውያን መሪ የሆነ ዘንድ እግዚአብሔር መረጠው አባቱ ኢሴ የረሳው እንዳዊትን እግዚአብሔር ጠራው ሰው የረሳችው ብዙዎች አላችሁ እግዚአብሔር ያስታውሳችሁ ሰው የናቃችሁ ብዙዎች ትኖራላችሁ አለባበሳችሁን አይቶ አነጋገራችሁን አይቶ የኑሮ ደረጃችሁን መዝኖ የምትኖሩበትን ቤት ተመልክቶ የሚመዝናችሁ ሰው የናቃችሁ ሰው የጠላችሁ ሰው የረሳችሁ ብዙዎች ትኖራላችሁ የማይተው የማይጥል የማይረሳ አባት እንዳላችሁ ግን እንዳትረሱ በዘመናችን ሁሉ የሚጠብቀን በዘመናችን ሁሉ የሚረዳን በጎ የሆነውን መልካም የሆነውን ነገር የሚያደለን አባት ግን አለን ዳዊትን እግዚአብሔር ጠራው ከጠራው በኋላ እነሆ ህዝብ እስራኤልን እንዲያስተዳድር ይማርም ዘንድ ወደ ንጉሱ ቤት ወሰደው በዛም ሳለ እነሆ እስራኤላውን የሚፈሩት ፊልስጤማውያን የሚመኩበት በጉልበቱ በኃይሉ የሚመካ ጎልያድ የሚባል ሰው ነበረ እንደ ጎልያድ የጠላት ዲያብሎስ ሴራ ለፊታችሁ የተጋረጠባችሁ መንገዳችሁ የተዘጋባችሁ ብዙዎች አላችሁ እግዚአብሔር አምላክ በቸርነቱ ከዚህ መከራ ያድናችሁ ጠላት ዲያብሎስን ከናንተ ገለል ያደርግላችሁ ዳዊት ጎልያድ የሚባል ታላቅ ጠላት ከፍለፊቱ ተጋረጠ እስራኤላውያን ሁሉ ይፈሩታል የእስራኤላውያን ወታደሮች ሁሉ ይንቀጠቀጡለታል ፍልስጤማውያን ደግሞ ይመኩበታል ጎልያድ የተባለውን ሰው ታዳ እግዚአብሔር ያከበረው እግዚአብሔር የመረጠው ታላቁ ልበ አምላክ ነብይ እግዚአብሔር ቅዱስ ዳዊት ተያታና ብላት ብላቴና እንዲህ አለ ከዚህ ሰው ጋር ጦርነት መቅጠም እፈልጋለዋል ተው አሉት ተው የእስራኤላውያን ወታደሮች በሙሉ የሚፈሩት ፊልስጤማውያን በሙሉ ደግሞ የሚመኩበት እርሱ ነው ጉልበተኛ ነው ጦረኛ ነው አሉት እንደ ልማዱ እንደ ወታደር ልማድ ጦርና ጋሻ ይዞ መንገድ ሲጀምር ጦሩንም ጋሻውንም የሚይዝበት አቅም አጣ የለመደው መያዝ ነው ያንን ሁሉ ጥሎ ወንጭፍ ያዘ እነሆ ሶስት ጠጠሮችን አነሳ አበው አባቶቻችን አንድም አይማደ ሚስጥርን ያጠይቅ ዘንድ ነው ሲሉ አምስት ነው ይላሉ አባቶቻችን ነገር ግን ሶስት ጠጠሮችን አነሳ ወደ ጎልያድ ዘንድ ቀረበ ጎልያድን ርቀት ሲያው እንዲህ አለ ተ እኔ አትምጣ አንተ ብላቴና እኔጋ ከመጣ ስጋህን ቆራርጬ ለአእሞራዎች ለሰማይ አዋፋት ሁሉ ሰጠዋለሁ አለው አሁንም ጎልያድ ናቀው ተመልከቱ ጎልያድ ናቀው እንዳትመጣ ወደ እኔ እግር ላለው አለው አስፈራራው ዳዊት ግን በእግዚአብሔር ላይ ተስፋ ነበረው ሁላችን በእግዚአብሔር ተስፋ እንዲኖረን አምላካችን ፈቃድ ይሆንልን በእግዚአብሔር ላይ ተስፋ እግዚአብሔር ሀይሌ ነው የምንል ብዙዎች እንድንኖር እግዚአብሔር ሀይሌ ነው እግዚአብሔር ብርታቴ ነው እግዚአብሔር ሞገሴ ነው እግዚአብሔር ክብሬ ነው የምንል ስንቶቻችን ነው የእግዚአብሔር ልጆች ዳዊት እግዚአብሔርን ሀይል አድርጎ እግዚአብሔርን ሞገስ አድርጎ እግዚአብሔርን ጉልበት አድርጎ ጉልበት ሰባሪውን ጌታ ይዞ ዳዊት ወጣ እግዚአብሔርን ከፊት አስቀድሞት አምላካችሁን ቅደም በሉት አምላካችሁንን ቅደም በሉት ከእኛ ቀድመ ሁጣ ንበለው እግዚአብሔርን የእግዚአብሔር ልጆች እርሱ ቀድሞ ከወጣ ከእኛ ቀድሞ የሚወጣ ከሆነ ጠላትን ድል እንነሳለን ጠላት ዲያብሎስን እናሸንፋለን የጠላት ኃይል በእኛ ላይ ጎልበት የለውም የጠላት ኃይል በእኛ ላይ ስልጣን የለውም እግዚአብሔር ከእኛ ጋር ሲሆን ድል እንነሳለን ድል የምንነሳበትን ኃይልና ብርታት የድንግል ማርያም ልጅ ለሁላችን ያደለን። ዳዊት ወጣ ከሦስቱ ጠጠሮች አንዲቷን ጠጠር በውንጭፎ ላይ አስቀመጠ አስከርክሮ ወንጭፍዋን በአንድ በኩል ያለችው አን ጠጠሯ በጎሊያድ ግንባር ላይ አረፈች ፍልስጤማውያን የሚመኩበት እስራኤላውያን የሚፈሩት ጉልበተኛው በሻሞላ በጎራዴ በጋሻ አይቻልም የተባለው ጎልያድ በዳዊት ጠጠር ወደቀ በዳዊት ጠጠር ላይ የእግዚአብሔር ሀይል ነበረች በጥቂት ጸሎታችን ላይ የእግዚአብሔር ኃይል ተጨምሮ እግዚአብሔር ልመናና ጸሎታችንን ሰምቶ የጠላትን ኃይል ከኛ እንድናርቅ የጠላትን ወጥመድ ሰብረን እንድናልፋ አምላክ ቅዱሳን ሁላችንን ይርዳል ዳዊት የጠላትን ኃይል ሰበረ በእግዚአብሔር ኃይል ማለት ነው አበቦ ይህንን ሲያመጡት ምን ይላሉ ሶስቱ ጠጠሮች የስላሴ ሶስትነትን ያሳያል ይላሉ አንዲቷ ጠጠር በወንጭፏ ላይ ማድረጉ ስላሴ በአካል ሶስት ናቸውና ቅድመ ዓለም የነበረ ዓለማትን ፈጥሮ የሚገዛ ከሶስቱ አካል አንዱ አካል ወልደ እግዚአብሔር ወልደ ማርያም ይባል ዘንድ መጥቶ በድንግል ማርያም ማይፀን እንዳደረ ይናገራሉ ወንጭፏ የመቤታችን የቅድስ ድንግል ማርያም ማይፀን ምሳሌ ጠጠሩ የወልደ እግዚአብሔር ምሳሌ የእግዚአብሔር ልጆች ዳዊት ጎልያድን አሸነፈ እኛስ የጠላትን ወጥመድ ሰብረን ለማለፍ ኃይል ከእግዚአብሔር እንዲሰጠን እየጠየቀን ይሆን እግዚአብሔር በሸርነት ሁላችንን ይርዳን የእግዚአብሔር ልጆች ታዲያ ምን አለ ጌታዊ አምላኪ ሆይ መንገዴን አቅናው አለ መንገዴ ምን በለው አቅና መንገዴ የተባረከ እንዲሆን በመንገዴ አንተ ቅደምልኝ አለ እግዚአብሔር በሥራ ገበታችሁ ይቅደምላችሁ በሥራ ገበታችሁ በሕይወታችሁ በኑሯችሁ በትዳራችሁ እግዚአብሔር ይቅደምላችሁ ትዳር ኑሯችሁ ትዳራችሁ ሰላም ያጣ መገባባት ያጣችሁ ተነጋግራችሁ መተማመን ያቃታችሁ ባለ ትዳሮች ትኖራላችሁ ሥራ በማጣት ውስጥ ደግሞ የምትንገላቱ እንደ ሰው ተመርቃችሁ እንደ ሰው ተምራችሁ ግን ሥራ ኖሯቸው የወርደመወዝ ማግኘት አቀቷችሁ የምትንገላቱ ትኖራላችሁ ሥራ ኖሯችሁ ደግሞ የወርደመወዝ አግኝታችሁ በረከት በማጣት ውስጥ ያላችሁ ትኖራላችሁ ትዳር ኖሯችሁ ልጅ በማጣት ውስጥ ያላችሁ ትኖራላችሁ በተለያየ መንገድ ያላችሁ በእንዲህ ዓይነት ወጥመድ ውስጥ የምትመላለሱ ትኖራላችሁ እግዚአብሔር አምላክ መንገዳችሁን ያቅናላችሁ ለዚህ ነው ልብ አምላክ ቅዱስ ዳዊት እግዚአብሔር አምላኪ ሆይ መንገዴን አቅናው ያለው መንገዳችንን ያቅናለን። ይህንን ታሪክ ያነሳ ነው ስለ አንድ ነገር ነው እግዚአብሔር ልጆች የምናከብረው ክብረ ባላችን የስላሴን አመታዊ ክብረ ባል በተለም እንደው አጠራር ሁላችንም እንደምንጠራው የአብርሃሙ ስላሴ እንላለን በደገኛው ሰው በመልካሙ ሰው በበጎ ሰው በአብርሃም ቤት የተገለጡ ውስጥ ቅዱስ ስለሆኑ ነው የእግዚአብሔር ልጆች ሰው እምነት ሲኖረው ሁሉ ይጨመርለታል ትህትና ሲኖረው ሁሉ ይጨመርለታል ፍቅር ሲኖረው ሁሉ ይጨመርለታል ፍቅር ያጣን እግዚአብሔር አምላካችን ፍቅሬን ያለብሰን ሰላም ላጣ ነው ሰላም ያደለን ድንግለ ማርያም ልጅ አብርሃም ያጣው ነገር ነበረው አብርሃም የጎደለው ነገር ነበረው በካራን ሀገር ታራ የሚባል አባት ያለው ጣዖት በመሸጥ ውስጥ የሚተዳደር ሰው ነበር እግዚአብሔርን የማያውቅ የእግዚአብሔርን መንገድ የማያውቅ የእግዚአብሔርን ፍልጋ የማይከተል ሰው ነበር አብርሃም የመጀመሪያ ሰሙ አብርሃም ይባል ነበር አብርሃም ብሎ አባቱ ጠርቶታል ይ አብርሃም የተባለው ሰው ጣዖት በመሸጥ ይተዳደራል ጣዖት በመሸጥ ውስጥ ነው ኑሮውን አባቱ የሚሰራውን አባቱ የሚቀርጸውን ጣዖት ይዞ እየወጣ በገበያ ይሸጥ ነበር ከእለታት በአንድ ቀን ራበው ረሃብ ክፉ ነው እግዚአብሔር ልጆች እግዚአብሔር በችግር ውስጥ ያሉትን በቸርነቱ ያጥግብልን በረሃብ ውስጥ ያሉትን የዕለት እንጀራ ያጡትን እግዚአብሔር አምላካችን ያጥግብልን በእውነት እውነት ነው ስንጸልይ እንዲህ እንላለን ሴሳይ ዘለለ ዕለት ነ እንጀራችን ምን በለን ስጠን እግዚአብሔር የዕለት እንጀራ ያጡትን በቸርነቱ ይስጣቸው የምህረት ባለቤት የሚበላ የሚጠጣ ያጡ ጠዋሪ ቀባሪ የሌላቸው አረጋውያን አለው አሳዳጊ የሌላቸው ወላጅ አልባ የሆኑ ህፃናት አለው እግዚአብሔር አምላክ በቸርነቱ ይጠብቃቸው እነርሱ አብርሃም ራበው ከጎኑ ያለው አባቱ አይደለም እናቱ አይደለችም ያለችው ያለው የሚሸጠው ጣዖት ብቻ ነው አብርሃም አብርሃም እንዲህ አለ አምላክ ይሆ ያለ አምላክ መቼም የተራቡትን ያጠግባል ብሎ አሰበ የተጠሙትን ያጠጣል የታረዙትን ያለብሳል ብሎ አሰበ እንዲህ አይነት በጎ አይምሮ ለሁላችን ያድለን በእውነት እንዲህ በጎ ሐሳብ የሚያስብ ሁሉን ይችላል አምላክ ብሎ የሚያስብ አይምሮ ለሁላችን ያደለ አብርሃም ሁሉን የሚችል ነው አምላክ ብሎ አሰበና እንዲህ አለ አምላክ ሆይ ይርቦኛልና አበላኛል ያጣወት መልስ የለውም እሺ የሚበላም ነገር አይኑርህ ውሃ በጣም ጠምቶኛል ባካ አጠጣኝ ጉሮሮ የደረቃለው አሁንም መልስ የለውም። በሶስተኛ ግን እንዲህ የሚል ጥያቄ ጠየቀው ምግቦ አለ የሚጠጣው የሚቅር የሚበላው የሚቅርብኝ ሁሉን የሚያስረሳ ጨዋታ ነው ባካ አነጋግረኛለት የሚያነጋግር ያጡ ብዙ ሰዎች የሉም የግዚብሔር ልጆች ከጎናቸው የሚሆን በአልጋ ላይ ተኝተው ከጎናቸው ሆኖ የሚያጽናናቸው ያጡ በእንባ ሸለቆ ውስጥ ያለው ብዙዎች አሉ የሚያጽናናውን መንፈስ የድንግል ማርያም ልጅ ለነሱ የሚያደልል ከጎናችሁ ሳያጣችሁ መድኃን ያለም ከጎናችሁ ይድረስላችሁ የሚያጽናና የሚያረጋጋ ሰላም የሚሰጥ መንፈስ ያጣችሁ እንደ ሁልጊዜ በችግር ውስጥ በሐዘን ውስጥ ያላችሁትን መድኃን ያለም ይድረስላችሁ አብርሃም ይህንን ነው የጠየቀው የመጀመሪያ ስሙ እንዳልኳቸው አብርሃም ነው አብርሃም ጥያቄውን ጠየቀ ግን መልስ የለም ከዚህ በኋላ አብርሃም እንዲህ ብሎ መናገር ጀመረ ጆሮ አለው የማይሰማ አይናለው የማያይ አፋለው የማይናገር እጅ አለ የማይዳስስ እግር የማይሄድ አለና የምትገዙ ማለት ጀመረ መቼም ባለቤቱ የናቀውን ማን ይወደዋል አብርሃም እንዲህ ሲል የሚገዛው ሰው አጣ በእጁ ምንም ነገር የለውም በዚህ ጊዜ ጣዖቱን ሰባበረና ወጣ እግዚአብሔር አምላክ በባይድ አምልኮ ውስጥ ያሉትን ወደ እግዚአብሔር እንዲመለሱ አምላክ ቅዱሳን ይርዳለን ብዙ ጊዜ በማይጠቅም መንገድ ውስጥ እየተመላለስን ያለን ብዙ ሰዎች አለን በማይጠቅም ቦታ በማይጠቅም ስፍራ ላይ እግዚአብሔር እንትተን ጸልየን ጸልየን እግዚአብሔር አይሰማኝም ብዙ ሰዎች የለም አለንከው የእግዚአብሔር ልጆች ትዳር የምትጠይቁ እግዚአብሔርን ታገሱት እግዚአብሔርን ጠብቁት አንድ ሰው ምን አለመሰላችሁ እግዚአብሔር ልጆች ገለታ ቀን ትዳር እግዚአብሔር ይሰጠው ዘንድ በጸሎት ለመጠየቅ ወደ ገዳም ሄደ ገዳም ውስጥ ገብቶ ሲጸልይ እግዚአብሔር ልመናና ጸሎቱን ሰምቶ በሉጣ አለው በመንገድ ላይ ሲሄድ በጣም ቆንጆ ሴት አገኘት ተመስገና ምላኪ ይችን ቆንጆ ልትሰጠው ያቆይሄኝ አለ እግዚአብሔርም መለፋት አልፋት ሲሄድ ከመጀመሪያ የተሻለች ውብ ሴት አገኘት ተመስገን አምላክ ለካ ቆንጆዋን ያሳይህኝ ውብ አለሰጠኝ ነው አለ ጊዜ እለፋት አልፋት ሲሄድ በልቡ እንዲህ ብሎ ያስብ ነበረ የመጀመሪያ ቆንጆ ናት ሁለተኛ በጣም ውብ ናት ሶስተኛማ ወደራ ይገኝላትም እያለ ሲሄድ እንደ አንዲቷን አፍንጫ ጎራ አጋጠመው። አልፏት ለዲሲ ለእግዚአብሔር እንዲያለው እሷናት ሚስት እሷን ውሰድ ሰዳለው ያ ሰው ምን አለመሰላችሁ አይ አምላኬ እስከዛሬ አቆየኝ ቆንጆዋን አሳየኝ ለፋት አልቀኝ ወባንም አሳየኝ ለፋት አልቀኝ እኔ ሁለት ሰላስ አለፈኝ አንተ ደሞ እሷ ለፋት አለ ይባላል ጠቢቡ ሰለሞን ምን እሰጥ ዘንድ ትሻልህ ብሎ እግዚአብሔር ጠየቀው ምን ሰጥ ዘንድ ተፈልጋለህ አለው ጠቢቡ ሰለሞን እንዲህ አለ አምላኬ ሆይ ጥበብና ማስተዋልን ስጠኛለ እግዚአብሔር ጥበብና ማስተዋልን ለሁላችን ያደለን ጥበብና ማስተዋልን ስጠኝ አለ አንዳንድ ጊዜ እንዲበጎ ነገር ስንለምን እግዚአብሔር ብዙ ነገር ይሰጠናል ለዚህ ነው በመጽሐፍ ኪዳናችን ላይ አባቶቻችሁ እንዲህ እያሉ ይደግማሉ ወዘእን በለነ ሰአሎ ይፍትተነ ሳንለምነው የምንሻውን አውቆ ይሰጠናል ሳንለምነው የምንሻውን አውቆ የሚሰጥ እግዚአብሔር ጠቢቡ ሰለሞን ምን እሰጥ ዘንድ ትፈልጋለ ሲለው ጥበብና ማስተዋልን ስጠኝ ሲለው ምን ልጨምርልህ አለው በጎል መና ሲሆን ነው ምን ጌታ ሆይ በአይለ ጠጋ አታደርገኝ አንተን እንዳረሳ በገንዘቤ ተመክቼ ገንዘቤን እያሰብኩ ከአንተ ማዳን እንዳርቅ በአይለ ጠጋ አታደርገኝ ዳሃም አታደርገኝ ርቦኝ እንዳላማረ ረሃብ ክፉ ነው እንዳልኳችሁ አብርሃም ርቦት ነው ጣዖቱን ሰብሮ የወጣው የእግዚአብሔር ልጆች ሐዋርያቱ እንዲን ያሉት እምንህ ረሃብ ይሄ ከረሃብ ጦርነት ይሻላል አለ ከረሃብ ምን ይሻላል ጦርነት ይሻላል ጦርነት በአንድ መሳሪያ ሰው ሊሞት ይችላል ረሃብ ግን ክፉ ነው ቶሎ አይገልም መከራው ብዙ ነው ችግሩ ብዙ ነው ውጣ መከራው እጅግ ያስጨንቃል ረሃብ ክፉ ነው አብርሃም ሴርበው ነው እንዲህ አለው አብርሃም ጣወቱን ሰብረው ወጣ በማይረባ ውስጥ ያላችሁ በማይጠቅም ስፍራ ላይ ያላችሁ ከእግዚአብሔር ማዳን የራቃችሁ ያንን ባይድ አምልኮ ትታችሁ እንደተወጡ እግዚአብሔር አምላክ ይርዳችሁ ከባይድ አምልኮ ከማይጠቅም ስፍራ ብዙ ሰው አለኮ ጸንቋይ ቤት ሄዶ የጀበን አምላክ ወይ ተለመነኝ የሚል ሰው የለም የእግዚአብሔር ልጆች ለጀበን አምላክ ቢኖረው በሳት አይቃጠልም ይህኝ አምላክን ከሳት የሚያወጣ አምላክ ነው ስሙ ለዘላለም የተመሰገነ ይሆን ከእሳት የሚያወጣ ከመከራ የሚያድን ችግርና ሀዘንን የሚያስወግድ አምላክ ነው ያለን እውነተኛ ንጉስ እውነተኛ ዳኛ እውነተኛ ፈራጭ። ፍርዱ የማይዛባ ፍርዱ የማይጓደል አለባበስን አይቶ የማይወድ አነጋገርን አይቶ የማይወድ አዳፋ ልብስ ለብሷል ብሎ የማይንቅ የማይጠላ ምላክ በኃጢአት የወደቀውን በበደል የወደቀውን የሚያስብ በኃጢአት በበደል የወደቀውን ኃጢአቱን አስወግዶ ንጹህ አድርጎ ልጄ ብሎ የሚጠራ መላክ ነው ስሙ ለዘላለም የተመሰገነ ይሆን አብርሃም የማያምን ሰው እግዚአብሔርን የማያውቅ ሰው ነበር የማያውቅ አብርሃም እንዲህ አለ ወንዝ አገኘ ውሃ ጠጣ ጽሜን ያረካኝ ጽሜን ያጠፋልኝ ውሃ ነው ስለዚህ ውሃ መላክ ነው ብሎ አሰበ ውሃ ግን ወረደ አብርሃም ሲወርዳየው ውሃው እየጎደለ ሲሄድ ተመለከተ አምላክ የሚጎላ አይደለም አለ አቤት እንደ አይነት በጎ አይምረው እንዴት ምታደልለው የሚጎላ አይደለም አለ ከልዕልናው የሚጎላ የሚወርድ አይደለም የሚጎላ አይደለም አለ እግዚአብሔር በእንዲህ አይነት ክብር ሁላችን ያኖረን የእግዚአብሔር ልጆች ጉልበታሞች ልትሆኑ ትችላላቸው ጉልበታቸው ይሰበራል ባይለ ልትሆኑ ትችላላችሁ ግን ያላችሁ ገንዘብና ንብረት ሀብት ንብረት ይጠፋል ያልቃል የእግዚአብሔር ልጆች የማያልቀው ከእግዚአብሔር ጋር መኖር ብቻ ነው በረከት የሚገኘው ከእርሱ ጋር በመኖሩ ብቻ ነው ባለስልጣናት ለትኖሩ ትችላላችው ስልጣን ዋጋ የለውም የሚሾም የሚሽር የሚጥል የሚያነሳ መላክ ነው በአንድ ወቅት አንድ አባት እንዲህ አለው አንድ ንጉስ እንደው እግዚአብሔር ምን ያደርጋል ብለው ጠየቁ ጥያቄው እጅግ ትልቅ ነው ደስ ያሰኛል እግዚአብሔር ምን ያደርጋል አሉ ንጉሱ ሲጠይቁ እግዚአብሔር ምንድን የሚያደርገው አሉ እግዚአብሔር አለምን ፈጥሯል አለምን ገዝቷል አለምን ደግሞ አሳልፎ የሚኖር አምላክ ነው እያሉ ይነግሯቸዋል አር አደለም እግዚአብሔር ምን ያደርጋል አሉ አሁን የሚያጠግብ መልስ አላገኙም አንድ የቆሎ ተማሪ ቁጭ ብሎ በመሬት ላይ ንጉሶ ሺህ ዓመት ይንገሱ እኔ አለኝ አላቸው ምንድን ነው መልስ እስኪ ንገረኝ አሉት በወጉ በባህላችን እንደ ወጋችንም ጠያቂ ከታች ተጠያቂ ከላይ ነው የሚሆነው አላቸው ታዲያ ምን ላደርጋሉ በሉ ከዙፋን ወት እነሱና እዚህ ጋር ወርደው ይቀመጡ እኔ ቦታ ላይ እኔ ደግሞ ተጠያቂ አደለው እርስ ዙፋን ላይ ልቀመጥ አላቸው እሺ አይተሜ ምን ልታመጣ ብለው ቦታ ቀየሩት እዛ ቦታ ዙፋኑ ላይ ሄደው ፈልሰስ ብለ ቁጭ አለ ንጉሱም በልመልስ ንገረኝ እግዚአብሔር ምን ያደርጋል አሉት እግዚአብሔር እንዲህ ያደርጋል አላቸው ምን ያደርጋል እንዲህ ያደርጋል እርስን ከዚህ ወንበር ላይ ያነሳና ሌላ የተናቀውን ከፍ ያደርጋል የተናቀውን ታች የወደቀውን ከፍ ያደርጋል እግዚአብሔር የተረሳውን እግዚአብሔር ያስታውሳል የጠፋውን ፈልጎ ያገኛል አለ እውነት ነው እግዚአብሔር የጠፉትን ይፈልጋል አብርሃም ጠፍቶ ነበረ እግዚአብሔር ፈልገው እግዚአብሔር የጠፋ ነውን ሁላችንን ይፈልገን በእውነት አብርሃምን ፈልገው እግዚአብሔር አይምረውን ከፈተለት አብርሃም መመራመር ጀመረ ውሃ ምላክ አይደለም አለ ፀሐይን አያት ሌሊት ብርድ ነበር ጠዋት ሞቀችው ፀሐይ ናት ማለት ነው አለ አንዳንድ ጊዜ ደመና ይሸፍናታል ማታ ደግሞ ተራ ተለቃለች አምላክ የሚቀያየር አይደለም አለ ጨረቃ ነው አምላክ ማለት ነው ይህን እንድቅድቅ ለማሸነፈው ጨረቃ ስለሆን ጨረቃ አምላክ ነው አለ ጨረቃ አንድ ጊዜ ሙሉ አንድ ጊዜ ጎደሎ ትሆናለች አምላክ ደግሞ ጎደሎ ሙሉም የሚሆን የሚቀያየር የሚለዋወጥ አይደለም አለ ሲነጋ ፀሐይን ሲይ እንዲህ አምላከ ፀሐይ ተናበብን የፀሐይ አምላክ ወይ ተናገረኝ ያለ የፀሐይ አምላክ ወይ ባካ አናገረኝ ተናገረኝ ያለ እግዚአብሔርም እንዲህ አለው አብርሃም አብርሃም እኔ ወደ ማሳይ ስፍራ ውጣ አለው አብርሃምም ልብ አምላክ ቅዱስ ዳዊት እንደተናገረው መንገዴ ናቅና አለ መንገዴ ምን በል ነገሮኝ መንገዴ ምን በል መንገዴ ናቅና መንገዴ ተባረከ እንዲሆን አንተ ወደምታሳየኝ ስፍራ እገባ ዘንድ ኃይል ብርታት ሞገስ ክብር አገኝ ዘንድ እርዳይ መንገድ የተቃና የሆን ዘንድ አንተ ከፊት ቅደማል ስንቶቻችን ሆን በስራ ገበታችን እግዚአብሔርን የምናስቀድመው ስንቶቻችንን ሆን በትዳራችን እግዚአብሔርን የምናስቀድመው ስንቶቻችንን ሆን በእያንዳንዱ ቦታ እግዚአብሔር መቅደም አለበት ብለን አስበን እግዚአብሔርን የምናስቀድም ብዙዎቻችን ከእግዚአብሔር ጋር ለመኖር ከእግዚአብሔር ጋር ለመመላለስ በቤቱ ለመጽናት ያቃተነ አለን አብርሃም ጮኸ እግዚአብሔርም ሰማው አቤቱን እኔ ስጮ የማተሰማኝ እስከ መቼ ነው አርል ያለው ንባቆ እኔ ስጮ የማትሰማኝ እስከ መቼ ነው እግዚአብሔርን አብርሃም ጠየቀ አብርሃምም የእግዚአብሔርን ድምፅ ሰማ እግዚአብሔር የማዳኑን ድምፅ ድምጽ ለሁላችን ያሰማን? የምህረትን ድምጽ የሰላምን ድምጽ ለሁላችን ያሰማል በእውነት እንደ አብርሃም የተራቡ እንደ አብርሃም የተቸገሩ ብዙዎች አሉ በማጣት ውስጥ ያሉ አብርሃም ደገኛ ሚስት አገኘ ማን የምትባል ሶራ የምትባል ማን የምትባል ሶራ እሷ ሶራ ትባላለች እሷ አብርሃም ይባላል አብርሃም የሚባለው ስሙ ሲቀየር አብርሃም ሆነ አበብ ማለት ነው የብዙዎች አባት ሳራ ተባለች ሳራ ድገኛ ናት መልከ መልካም ሰው ሁልጊዜ ሲመረቅ ተዳራቹ የአብርሃምና እና ይሳራ ይሁን ይባላል አይደል ያብርሃም እና ይሆን ሲባል የአብርሃምና የሳራ ትዳር እንደው አልጋ ባልጋ የሆነ ምከራ የሌለበት ፈተና የሌለበት ውጣ ወረድ የሌለበት አይደለም መከራ በስቶበት ፈተና በስቶበት ግን በፈተና የጸኑ ስለሆኑ ነው በሌላ አባባል ምን ይባላል እንደው በፍቅር የምትኖሩትን እግዚአብሔር ፍቅራችሁን እንደ ወይን ያጣፍጥላችሁ ይባላል እንደምን እንደ ወይን ወይን ታውቃላችሁ ሰላሳ ዓመት ሲሆነው አርባ ዓመት ሲሆነው እየጎመራ ይሄዳል እድሜው በጨመረ ቁጥር ወይ ዘመኑ ወይኑ የተጠመቀበት ዘመን በጨመረ ቁጥር 15 ዓመት ያለ ወይንና ሀያ ዓመት ያለ ወይን ጣይሙ ሞኩል አይደለም ይጣፍጣል። ይህ ማለት ምንድ ነው እንደ እድሜያቸው በጨመረ ቁጥር ፍቅር አታችሁ ከመንገላታት ፍቅር አታችሁ ከመመላለጽ ይልቅ በፍቅር እንድትኖሩ እግዚአብሔር እርዳችው ስለዚህ ፍቅራችሁም እንደምን ይጣፍ እንደ ወይን ይጣፍጥ ይላሉ እግዚአብሔር አምላክ በትዳር ውስጥ ያላችሁትን እንደ አብርሃም እና እንደ ሳራ የተባረከ ተዳሪስታችሁ የእግዚአብሔር ልጆች ታዲያ ይህ ደገኛ ሰው ወደ ዋና ዕለት ወደ በዓላችን ለመመለስ ያክል ይህ ደገኛ ሰው ይህ መልካም ሰው እግዚአብሔር የመረጠው እግዚአብሔር ያከበረው አብርሃም በመስቀለኛ ስፍራ ላይ ድንኳን እንደኮነ አቤት እንዴት መታደል ነው የሚባለው ቤት እግዚአብሔር ነው ይባላል ይመስለኛል ድሮ አሁን እንኳን ቤት ያከራይ ወይም ደግሞ ቤት የባለቤቱ ይመስለኛል አብርሃም ግን በመስቀለኛ ስፍራ ላይ በመስቀለኛ መንገድ ላይ ድንኳን እንደኮነ ወጪ ወራጁን ወደ ቤቱ እያስገባ ይጋብዝ ነበር እግራቸውን ያጥባል አቤት ትህትና አብርሃም በእንዲህ አይነት በጎ ምግባር በእንዲህ አይነት በጎ ተግባር ይመላለስ ነበር ኑሮው እንዲህ አይነት ነው የለት ተግባሩ እንዲህ ነበረ የአብርሃም ተግባር እግዚአብሔር አምላካችን እንደ አባታችን እንደ አብርሃም በጎች እንደ አባታችን እንደ አብርሃም ደጎች እንዲያደርገን አምላካችን ፈቃድ ይሆንልን ደግ ስለሆነ መልካም ስለሆነ አብርሃም ለዚህ ነው እንዲህ ብሎ የተነገረለት በዚህ ኦሪት ዘፍጥረት ወይም ደግሞ ኦሪት ዘልደት ይባላል በኦሪት ዘፍጥረት ወይም ኦሪት ዘልደት ምዕራፍ 15 ከቁጥር 6 ላይ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት በማናመን በእግዚአብሔር አመነ በጉልበቱ አይደለም በአባቱ አይደለም በባለቤቱ አይደለም ባለው ሀብትና ንብረት አይደለም የታመነው በእግዚአብሔር ባመላኩ ነው ያመነው እግዚአብሔርን ነው የተጠጋው እግዚአብሔርን ነው የእግዚአብሔር ልጆች ሰውን ብትደገፉት ሸንበቆን ይሰበራል ሰውን ብትደገፉት ይጠላችኋል የማይጠለን እግዚአብሔር ብቻ ነው የማይተውን እግዚአብሔር ብቻ አመነው በማመኖ እግዚአብሔር አመነ ጽድቅም ሆኖ ተቆጠረለት አብርሃም በመስቀለኛ ስፍራ ላይ ወጭ ወራጁን ይጋብዝ ነበር እንግዳ ካልመጣ ይበላ የቀደሙት አባቶቻችን ማይደስ ይዘረጋጽ እግዚአብሔር አምላኪ ሆይ ደገኛ እንግዳ አምጣልኝ ይሉ ነበር ደገኛ እንግዳ የእግዚአብሔር እንግዳ አምጣልኝ ይሉ ነበር የዘመኑ ሰው ደግሞ በርሲ እንኳን ሰው መጣ ገበታ ሱ ነው አይደል እግዚአብሔር ከእንዲህ አይነት ነገር ይሰውራ ከእንዲህ አይነት ነገር እግዚአብሔር አምላካችን ያድነን ፍቅረን እንደ አይደን ግለ ማርያም ልጅ አጽፈን በእውነት በጎ የሆነው ልበቀን የሆነው አብርሃም በመስቀለኛ መንገድ ላይ ድንኳን እንደኮኖ እንግዶችን ያስተናገድ ነበር የእግዚአብሔርን እንግዶች የተራቡትን የተጠሙትን ያያ በላይ ያጠጣ ነበር ለበጎ ስራ ስንቀና ወደ በጎ መንገድ ስንመላለስ ከእግዚአብሔር ጋር ስንኖር የሚቀና ጠላት ዳብሎስ ቀናበት የእግዚአብሔር ልጆች እስኪ ወደ አንድ ታሪክ እንመለስ ዘ ላይ እዚአብሔርም አለ ንግበር ሰባ በአራያ ነ ነ እግዚአብሔርም አለ ሰውን በመልካችን እንደ ምሳላችን ብሎ ተናገር አለ ተናግሮም አልቀረም የሰው ልጅ ከአራቱ ባህርያተ አምስተኛ ባህርያ ነፍስ አምስተኛ በሶስት ትከፈላለች ለባዊት ነባቢት ሀያዊት ከሰባት ባህር የሰው ልጅ እግዚአብሔር ፈጠረው እግዚአብሔርን መስሎ የእግዚአብሔርን መልክ ይዞ የተፈጠረ የሰው ልጅ ነው ክቡር ፍጡር ገነትን በመሰለች ቅድስት በሆነች ስፍራ ላይ እግዚአብሔር አዳምን አስቀመጠው ሰው ብቻውን ይኖር ዘንድ መልካም አይደለም ብሎ አስበው ከጎኑ ህዋንን ሰራለት በገነት ሶስት ነገሮች ነበሩ እንዲበላ ተፈቅዶለታል የተፈቀደለት ብዙ ነገር ነው አዝርቱን እጽዋት እንዲበላ ብዙ አዝሬትን እንዲበላ ተፈቅዶለታል ብዙ ፍሬዎች እንዲበላ እንዳይበላ የተከለከለች ደግሞ እንዲት ፍሬ ያለች ምንድናት እፀ በለስ ብላም አትብላ ብላ ደግሞ ያልተባለች ደግሞ ሌላ አንድ ፍሬ አለች እሷ ደግሞ እፀ ትባላለች አዳም የ30 ዓመት ጎልማሳ ተደርጎ ተፈጥሯል ጠላት ዲያብሎስ ግን ቀናበት ጠላት ዲያብሎስ ስለ እባብ ወደ አዳም ዘንድ ስትሄድ ወደ ትሄጃለሽ አላት ወደ አዳም ዘንድ እየሄድኩ ነው አለችው አብረን እንሂድ ሲላት የቀረባት ጥፉ ፍጡር መስሎ ነበረና መቼም ሰይጣን ምን ይመስላል ብላችሁ ጥፍር ያለው እንደዚህ ጥርሱ የገጠጠ እንደው የሚያስፈራ ነው ሰው የሚስለው በነገራችን ላይ እንደ ሰይጣን ውብ የለም ከክብር ተዋረደ ያንን የሚገለጠው ይህ ቃል ይህ ስራ በስዕል የተገለጠው ክፋቱን ለመግለጥ እንጂ ሰይጣን እንዲህ ነው ብሎ ማሳያ ግን አይደለም የክፋትነቱ የክፉነቱ መገለጫ ነው የክፋት አባት ስለሆነ ነው በዚህ ጊዜ መልከ ጥፉ በሆነ ፍጡር ተመስሎ ቀርቧት ነበረና እኔ መልከ መልካም አንተ መልከ ጥፉ እንዴት አብረ እንሄዳለን አለችው መልከ ጥፉ እኮ ከመልከ መልካሚቱ ሲሄድ ፍጠታት ሁሉ አንችን ነው የሚያደንቁ ይሻላት ደስ አላት ባብ እሺ አብረን አለች አብረ ሲሄዱ ደከመኝ እዘይኛ ልዘልሽ ልጅ ደግሞ ሻል መሰለኝ አላት ታው አለችው ኔ ልዘልሽ አላት አዘላት ትንሽ እንደሄዱ እኔ ደግሞ ደክሞኛ አላት አዘለችው ከእባብ ጋር ታው በዚህ ጊዜ የእባብን አንደ በተቆጣጣረ ወደ አዳም ወደ አባታችን ገባ የሰማይና የምድር ምድር ንጉሶ ይሰላም ብላን ተውን አለው አዳም እንዲህ አለ እኔ የሰማይና አይደለሁም ነገር ግን እግዚአብሔር አምላኬ ሁሉን ነገር ሰጥቶኛል ወደ እናታችን ወደ ህዋን ገባ ወደ ህዋን ወደ እናታችን ገብቶ የሰማይና የምድር ንግስት ሰላም ላንቺሁን ሲላት ደስ አላት አዲስ ስልጣን ስለተጨመረላት ምን የሚል ስልጣን የሰማይ ንግስት በዚህ ጊዜ ጠላት ዲያብሎስ እንዲህ ያለ በገነት የተፈቅደላችሁንና ያልተፈቅደላችሁን እስኪ ንገርኝ ሁሉ ነገር ተፈቅዶልናል ከአንዴ ተጸበለስ በስተቀራለች እሷን እኮ እንዳትበሉ የተከለከላችሁት አይናችሁን እንዳይገለጥ ነው አይነ ሰውር ነበሩ እንደ ልጆች አይደለም ነገር ግን ጸጋቸው እንዲገፈፍ ሊያደርጋቸው ገነትን ከመሰለሽ ቦታ እግዚአብሔርን ከመሰለ ጌታ ሊለያቸው ይሄንን ቢላት ሔዋን እሺ ብላ ሄዳ ቀጠፈች ለአዳም ለአባታችን አጎረሰችው ለእርሷም ጎረሰች ሔዋን ዋጠቻት አዳም አዳም ብሎ ሲጠራው አዳም ደነገጠ ወንዶች እዚህ ጋር አለን አደል እህቶች አላች ይሆን ሔዋን ፈጥና ውጣት አለች አዳም አባታችን ግን አሏጣትም ነበር አዳም ክብሩ ተገፈፈ ጸጋው ተገፈፈ ራቁትነት ተሰማው ፈራ ደነገጠ አዳም አዳም ወዴት አለ አለው ረዳተው ነው ብለ የሰጠች የሰጠኝ ዋን አሳሳተችኛል ህዋን አንቺስ ስለ ምን ይችን የጸበለስ አደማሻት አላት ሰይጣን አሳሳተኝ አለች በምክንያት ይዳናል እግዚአብሔር ልጆች የተቀመጠን ህግ መጠበቅ ነው እግዚአብሔር ህጉና ትእዛዙን ጠብቀ እንድንኖር ሁላችንን ይርዳል ታዲያ ጠላት ዲያብሎስ አዳምን ከክብር እንዲወርቅ ያደረገ ጠላት ዲያብሎስ አባታችንን አብርሃምን ደግሞ ነው ምን በማድረግ አብርሃምን ፈተነው ብዙ እንግዶች ወደ አብርሃም ቤት ሲሄዱ በመንገድ ላይ በድንጋይ ራሱን ቀጥቅጦ በሰው አምሳል ተገልጦ ለሰዎች ወደ ትሄዳላችሁ ይላችኋል ወደ አብርሃም ዘንድ የድሮ አብርሃም ደገኛው መስሏችሁ አሁን እኮ ክፉ ሆኗል እኔን እንደምታይ ይሄው ራስ ራሴን ቀጥቅጦ እንዲህ ጥሎኛል እያለ እንግዶች ይመልስበታል አብርሃም ሶስት ቀን ሙሎ እንግዳ ስላልመጣ ህል አልቀመሰም እንዴት ያለ ትህትና ነው እንዴት ያለ ፍቅር ነው እንዴት ያለ እንግዳ መውደድ ነው እንዴት ያለ ከእግዚአብሔር ጋር የመኖር ከእግዚአብሔር ጋር የመወዳጀት ከእግዚአብሔር ጋር ያለ እናት አይነት መቆራኘት ነው ከእግዚአብሔር ጋር አብርሃም እንግዳ በቤቱ ስላልመጣ እህል አልቀመሰም ታዲያ በዛች በመምሪያ ድባር ስር በዛ ስር እንግዳ ይመጣል ብለው እየጠበቀ ተኝቶ ሳለ ሶስት ሽማግሌዎች ወደ እርሱ ዘንድ መጡ አብርሃም ብድግ አለ ቀናሴ ላይ ያቸው እየሮጠ ሄዶ አረጋውያን ስለሆኑ ሰገደላቸውና ሰላምታ ሰጣቸው በዛም እግራቸውን ያጥብ ዘንድ አንዱን ሲያጥብ ሁለቱም ሶስቱም ታጥቦ ያገኛቸዋል አንዱን በጀርባ አዝለው ወደ ቤቱ ሲያስገባ ሶስቱን ገብቶ አገኛቸው እጅግ ተገረመ እኒህ እንግዶች ወትሮ ከማገኛቸው እንግዶች የተለዩ ናቸው አለ እውነት ነው እጅግ የተለዩ ናቸው ፍጥረታትን ማህበ አልቦ ሀበቦ ያመጡ ካለመኖር ወደ መኖር ያመጡ ፍጥረታትን ደግሞ አለምን ደግሞ ሀበቦ ሀበ የሚያደርጉ ከመኖር ወደ አለመኖር የሚያሳልፉ በአንድነትና በሦስትነት የሚገለጡ ስላሴ በቤቱ ተገኝተዋልና በአብርሃም ደጅ በአብርሃም ድንኳን ውስጥ የታደሙ ዘንድ የተገለጡት የመጡት አለማትን ፈጥሮ የሚገዙ ስልፍ ቅዱስ ናቸው የስላሴ በረከት ለሁላችን ይድረሰን በእውነት በአብርሃም ቤት የተገኙ ስልስ ቅዱስ በበረከት በቤታችን የግቡ በአብርሃም ቤት የተገለጡ ስልፍ ቅዱስ በማዳነው ለሁላችን ህይወት ይምጡ ሀገራችንን ኢትዮጵያን ሰላም ያደርጉልን እውነት ነው ጠላት ዲያብሎስ ያደረባቸው ሀገር ሰላም እንዳትሆን ቤተክርስቲያን ሰላም እንዳትሆን ሚመናን ሰላም እንዳይሆኑ ብዙ መከራን የሚያበዙ ብዙ መከራን የሚያመጡ ብዙ ሰዎች ይኖራሉ የእግዚአብሔር ኃይል ግን ያሸንፋል እግዚአብሔር ቤተ ክርስቲያናችንና መመናኖቿን ሁሉ ይጠብቅልን ሀገራችንን ኢትዮጵያን ከጥፋት ህዝቧን ከስደት ይሰውር የድንግል ማርያም ልጅ በእውነት አብርሃም በተጨነቀ ጊዜ ስላሴ በቤቱ ገቡ አብርሃም አላወቅም እነሆ ማይድን አዘጋጅ ማይድን አቀረበ አብርሃም ማይዱን ሲያቀርብ እንደሚበሉ ሆኑለት ለስላሴ መብላት መጠጣት ያለ ሆኖ አይደለም እንደሚበሉ እንደሚጠጡ ሆኑለት በዚህ ጊዜ አብርሃም ደስ ተሰኘ እግዚአብሔር የተደሰታችሁትን ደስታችሁን ፍጹም ያደርግላችሁ ደስ ተሰኘ አብርሃም አብርሃም ደስ ተሰኘ የአብርሃም ደስታ ፍጹም ሆነ እንግዳ በማጣት ሰው በማጣት የተራበው አብርሃም ደስ አለው አቤት የተራቡ ስንቶች አለው እግዚአብሔር አምላክ በሰው ረሃብ ውስጥ ያሉትን ማግኘትን ያድላቸው ከጎናቸው የሚያጫውት ከጎናቸው የሚያነጋግር አለሁ የሚል ምርኮዝ የሚሆን ሰው ይስጣቸው በእውነት በእግዚአብሔር የተመረጠ በእግዚአብሔር የከበረ የእግዚአብሔርን ቸርነትና ምህረት የሚያውቅ ሰው ያስፈልጋል የእግዚአብሔር ልጆች ስንቶቻችን ነሆን ሆን የእግዚአብሔርን ፍቅር የቅመስን ልብ አምላክ ቅዱስ ዳዊት እንዴ ጣዕሙ አለው ወታይ ምሩ ከመሄር እግዚአብሔር እግዚአብሔር ቸር እንደሆነ ቅመሱ ወቁ ምን እንደሆነ ቸር እንደሆነ ቅመሱ ወቁ እውነተኛ አምላክ እውነተኛ ዳኛ እውነተኛ ፈራጭ ፍርዶ የማይዛባ ፍርዶ የማይጓደል ቸር አባት መሆኑን ቀምሳችሁ ወቁ ይህ ማለት ኮሰኳር አይደለም ማርም አይደለም አይላስም የእግዚአብሔር ምረትና ቸርነት የሚገለጠው በህይወታችን ዘመን ያደረገልንን ነገር ብዙውን ነገር ማሰብ ነው ግን ስንቶቻችን እግዚአብሔር ለመንን የሰጠንን ነገር ተመስገን ብለናል ብዙዎቻችን እኮ ተመስገን አንለው ጾመን እንኳን ጾመን ውለን ልክ ሰአቱ ደርሶ ስንበላ ምንድ ነው ምንለው ሰው እንኳን እንብላ ቀድመን ከበላን በኋላ ልክ ስንጠቅም በስማ ወልዱን ፈስቅዱስ እርቦኝ ነበር ለክ ምንለው እንዲህ አይነት እግዚአብሔር ከእንዲህ አይነት ነገር ይሰውራል ከእንዲህ አይነት በእውነት እግዚአብሔርን ከማመስገን መጉደልን ከኛ ያረቅልን ብዙ ሰው እግዚአብሔርን ከማመስገን ጎሏል እግዚአብሔርን ከማመስገን ርቋል ለዚህ ነው የቀደመውን ፍቅርህን ትትሃልና የሚለው መጽሐፍ የቀደመውን ትላንትና ዘማሪ ነበርኩ ትላንትና ሰባኪ ነበርኩ ትላንትና ቄስ ነበርኩ ትላንት ዳቆን ነበርኩ እንዴና አይነት ዘማሪ የለም ማለት ዋጋ የለውም ሆኖ መገኘት ነው እግዚአብሔር በቤቱ እንዲያጸናን ፈቃድ ይሆንልን ብዙዎቻችን በእንዲህ አይነት ትምክትማ ኮን እንኖራለን አይደል የቄስ ልጅ እግዚአብሔር አጎቱ ይመስለዋል ይባላል የእግዚአብሔር ልጆች ቄሱ ሲቀድስ ለሊት ሰዓታት ሲቆም ማይሌ ሲቆም እግዚአብሔርን ሲያመሰገን ስለሚኖር ልጁ ደግሞ ጫት እየቃመ ምናልባት አባቴ ኮ ቄስ ነው ይላለ ወዳጄ አባቴ ቄስ በመሆኑ አንተ አትድንም አንተም እግዚአብሔርን አመስገን ቅረብ ወደ እግዚአብሔር ወደ እርሱ ቅረቡ እርሱ የሚያበራላቸኋል ኔታ ቅረቡ ሀቤ ያበረለክም ወደ እርሱ ቅረቡ እርሱ የሚያበራላቸኋል እግዚአብሔር የጨለመውን መንገድ በብርሃን ይተካለን ጨለማ ያላስቸነፈ እውነተኛ ብርሃን እርሱ ነው የዋንደሶንጌል ምዕራፍ አንድ ከቁጥር አምስት ላይ ጨለማ ያላሸነፈው እውነተኛ ብርሃን ነው የሚለው ምን ያላሸነፈው ጨለማ ያላሸነፈው እውነተኛ ብርሃን መንገድን የሚያቀና ለዚህ ነው ልብ አምላክ ቅዱስ ዳዊት አቤቱ መንገድ ይናቀናል እግዚአብሔር መንገዳችንን ያቀናልን በእውነት የምንጓዝበትን የህይወት መስመር ያስተካክልልን በእምነት መንገድ በእምነት ጎዳና እንድንመላለስ እግዚአብሔር አምላካችንን ይርዳ ለዚህ ነው ታዲያ እንዲህ ደገኛ አብርሃምን ካሰብን ምን ማድረግ አለብን መጽሐፍ ምን አለን የእግዚአብሔርን ቃል የነገሯችሁን የእግዚአብሔርን ፈለጋ የእግዚአብሔርን መንገድ ያሳዩችሁን ዋኖቻችሁን አስቡ የኖራችሁን ፍሬ እየተመለከታችሁ በእምነት ምን በሏቸው ምሰሏቸው አለ አብርሃምን እንድንመስለው አምላካችን ሁላችን ይርዳን በእውነት እንደ አብርሃም ደጎች እንንሆን አብርሃም ስላሴን በቤቱ አስተናገደ በዚህ ጊዜ አብርሃም በቤቱ ስላሴን ሲያስተናግድ ሳራ በጓዳ ውስጥ ውድ ጉድ ትላለች ሳራ የመው ልጇ ጊዜ አልፏል። ሳራ ልጅ የላትም ልጅ በማጣት ውስጥ ነው ያለችው ከአብርሃም ከአካሏ ልጅ እንዲኖራት ፈልጋ ነበር ግን ዋጋ የለው ማግኘት አልቻለችም አብርሃምን እንዲህ ብለዋለች በቃ እግዚአብሔር ለእኔ ልጅ አይሰጠኝም እግዚአብሔር ለእኔ ልጅ መስጠትን አቁሟል ስለዚህ እባክ ሂድና ለስምህ መጠሪያ የሚሆን ልጅ ውለድ ብላው ነበር ይህንን ብላለች ሳራ ደገኛ ይቱ ሳራ መልካም ሳራ እንዲህ ብላለች እንደው በትዳር ውስጥ በፍቅር የምንኖር ስንቶች ነው በመግባባት በትዳር ውስጥ እየኖርን ያለን ስንቶች ንሆን ባለ ይህንና እናድርግ ሲል ታው ምትል ሴት ሚስት ይህን እናድርግ ስትል ባል ታይ የሚል ወንድ ያለበት ዘመን አይደል ያለ ነው ፍቅር ሳላጣ ነው የመጀመሪያ ሰሞን ንቼም በፍቅር ህይወት ስንመላለስ እንደው እንቅፋት ሲመታት ምንደ ይባለው እኔ ድፍት ልበልልሽ አይደል በሌላ ቀን እንቅፋት ሲመታት ቀስ ብለሻ ማለት ይመጣል ልክ በሌላ ቀን ደግሞ እንቅፋት ከመታት አረ ድፍት ያርገሽ የመጨረሻው ከአንቺ ጋር መሆን አልፈልግ እንዲህ አይነት ነገር ነው ዘመኑ እንዲ የአብርሃምና የሳራ ትዳርግን እንዲህ አልነበረም የመተሳሰብ ህይወት ነበረ የመተሳሰብ የመዋደድ የመፋቀር ትዳር በፈተና የመጽናት ትዳር ለዚህ ነው በመጽናታቸው በማመናቸው አብርሃም በማመኑ ነው ስላሴን በቤቱ ያስተናገደው በዚህ ጊዜ ስላሴ ሳራን እንዲህ አሏት ሳራ ልጅ ትወልጃለሽ አሏት ምን ትወልጃለሽ ልጅ እግዚአብሔር እንዲህ አይነት የምሰራችሁን ቀለውላችን ያሰማል ልጅ ትወልጃለሽ አሏት ሳራ ከት ብላ ሳቀች እንደውም ልጁን ስሙን ይስሐቅ ትዋለሽ አሏት ማን ትዋለሽ ይስሐቅ ደገኛ ፍሬ መልካም የሆነ ፍሬ እግዚአብሔርን የሚያከብር ፍሬ ለአባቱ የሚታዘዝ ፍሬ የእግዚአብሔር ልጆች አደራ ስትጸልዩ ልጅ ብቻ ስጠኝ ብላችሁ አትጸልዩ የተባረከ ፍሬ ስጠኝ አንተን የሚያከብር ለአንተ የሚገዛ እናት አባቶን የሚያከብር አረጋዋንን የሚያከብር በትህትና በፍቅር የሚመላለስ በጎ የሆነ ፍሬ ስጠኝ ብላችሁ እንድትለምኑ እንድንለምን አምላክ ቅዱሳን ይርዳል ብዙዎቻችን እባክ እንደው ልጅ ብቻ ስጠኝ ብሎ የሚጸል ይሰዋል ፍቅር ከሌለው ቤተሰብ ውስጥ የሚገኝ ፍሬ ምን አይነት ይመስላችኋል እግዚአብሔር ፍቅር ላጣችሁት መልካም የሆኑ ፍቅር ያደላችሁ መተሳሰብንና መግባባትን ያደላችሁ ታዲያ እግዚአብሔር ልጆች በአብርሃም ቤት የተገለጡ ስሉስ ቅዱስ የአብርሃምን ቤት ባረኩ በአብርሃም ቤት የተገኙ ስሉስ ቅዱስ በቤታችን ተገኝቶ በረከትን ያድሉን በእውነት የአብርሃምን ቤት ባረኩ ለአብርሃምና ለሳራ ድግኛ የሆነ ፍሬን ደግሞ የሳራ ማህፀን ለምለም ሆኖ ፍሬ አፈራ ዘንድ የምስራችን ቃል ስላሴ ለአብርሃም ነገሩት አብርሃምም ይህንን ነገር ሰማ ሳራም ይህንን ቃል ሰማች እንሆ ከሳራ ማይፀን ከአብርሃም አብራክ ደገኛ ፍሬ ይስሐቅ ተወለደ ክብርና መስጋና ለአምላካችን ለእግዚአብሔር ይሁን ክብር ለስልስ ቅዱስ ክብር ለስላሴ ይሆን በእውነት በአብርሃም ቤት የተገለጡ ስልስ ቅዱስ እንዲህ አይነት ድቅ ነገርን አደረጉ ሀምሌ ሰባት ቀን ይህንን ታላቅ ክብረ በዓል እናከብራለን በአብርሃም ቤት የተገለጡ ስልስ ቅዱስ በቸርነት በምህረት በወደ ሁላችን ይገለጡ ለሁላችን ይገለጡልን የእግዚአብሔር ልጆች አደራ ይህንን ግን በእምነት ነው ማግኘት የምንችለው በእምነት በመበርታት በመጠንከር በጸወም በጸሎት በስግደት በምጽዋት ነው የሚገኘው ይ እንዲህ አይነቱ በረከት አንድ ታሪክ ልን ገራችን አልጠቅልል የእግዚአብሔር ልጆች አንድ ታላቅ መነኩስ የነበሩ ህ የእግዚአብሔር ልጆች ከለታ ትባል እንደቀን ቅዱስ ሚካኤልን በራእይ ተመለከቱትና ደስ አላቸው ወደ ገዳቧ መብኔት እየሮጡ ሄዱና አባቴ ያለው እግዚአብሔር አበቃኝ አሏቸው ምን አለኝ እግዚአብሔር አበቃኝ ምን አገኘ አሏቸው ቅዱስ ሚካኤልን በራእይ አየሁት ቅዱስ ሚካኤል አነጋገረኝ በቃ አሏቸው ልጄ ገና ገናነ አሏቸው ቅዱስ ሚካኤልን ከማየት በላይ ምን አላሉ ገናነ አሏቸው ተመለሱ ተጋርሏቸውን አጸኑ በረቱ እጅግ ትሩፋታቸውን አበዙ በቤታችን ቅድስ ደንግ ተገለጠችላቸው ደስ አላቸው ወላዲት አምላክ በምልጅዋ ትገለጥል በእናትነት ፍቅር ትገለጥልን በእውነት ተገለጠለችላቸው ደስ አላቸው የሮጡ ሄዱና አባቴ አሁንስ በቅች ለኋሉ ምን አገኘ እመቤታችንን የዓለም መድኃኒት የሆነውን አለምን ፈጥሮ የሚገዛውን ክርስቶስን የወለደች ድንግል ማርያምን አየኋት አሉ እውነት ነው ድንግል ማርያምን ማየት ትልቅ ክብር ነው ግን ገና ነህ አሏቸው ከድንግል ማርያም በላይ ምን አለ አሉ ትሩፋታቸውን እጅግ አጸኑ በረጡ በጾም በጸሎት እጅግ በረጡ እግዚአብሔር ሁላቸውን በጾም በጸሎት ያበርታን በእውነት በረጡ ከበረጡ በኋላ አምላካቸውን እግዚአብሔርን ስሉስ ቅዱስን ተመለከቱ ደስ አላቸው ደስ አላቸው ዛሬስ የመጨረሻዊ ነው የብቃት ደረጃ ላይ ደርሻ ያለኋል እውነት ነው ስላሴን በክብር ማየት መታደል ነው አበምኔቱ ግን ገና ነህ አሏቸሁ አሁን አራባቴ ምን ቀረኝ አሉ ምን ቀረኝ ከዚህ የበለጠ ገና ነህ እጅግ በረቱ እጅግ ጸን ነው መጨረሻ ላይ ግን ያዩት ነገር ወትሮው እንደሚያዩትና እንደሚደሰቱበት እንደሚስቁት አልነበረም ከልጅነት እስከ ውቀት የሰሩ ኃጢያት በሙሉ ተገለጠላቸው ለሊቱን ሙሉ ሲያለቅስው አደረው በነጋታው አንገታቸውን አቀርቅረው ወደ አበምኔቱ ሄዱና እያለቀሱ አንገታቸውን ጎንበስ አድርገው አበምኔቱን አባቴ ሰላም ለርሱ ይሁን አሏቸው አበምኔቱም ምን ነው ልጅ አንገተን አቀርቀርካ ካሏቸው? አባቴ ወትሮ እንደማየው እንደምደሰትበት በቅጭ አለው ብዬ እንደምመጣበት ጊዜ አይደለም የዛሬው የተለየ ነው አሉ ምን አገኘ አሏቸው ከልጅነት እስከ እውቀት ድረስ እግዚአብሔርን ምን ያክል እንደበደልኩት እንዴት እንዳስቀየምኩት እግዚአብሔር ኃጢአትን ሁሉ ገለጥልኝ አላቸው አበምን የተኮውን ብራቸው ብድጋሉና የእኛን መነኩሴ ጉልበት ሳሙ ምን ነው አባቴ አሏቸው ዛሬ በቅትሃል አሏቸው ዛሬ ምን ብልሃል በቅትሃል ራስን ማየት ጀምረሃል ሀጢአትን እንድትመለከት ያደረገህ እግዚአብሔር መብቃተን ሲገልጥልህ ነው ሰው ራሱን ማየት ሲጀምር ከእግዚአብሔር ጋር ይኖራል ሰው ራሱን ሲመለከት ከእግዚአብሔር ጋር ይኖራል አብርሃም ራሱን የተመለከተው ጣዖት እያመለከ እንደሆነ ለእግዚአብሔር የማይገባ ነገር እያደረገ እንደሆነ እግዚአብሔር አምላኩን እንዳላገኘው አሰበ ያለፈው ዘመን አያስፈልገኝም ብሎ ተወው እግዚአብሔር ያለፈውን ኃጢያት በደላችንን ሁሉ ይቀር ይበላል ልብ አምላክ ቅዱስ ዳዊት እንዲህ ያለ በመዝሙር 78 ከቁጥር 8 ላይ የተስክር ለና በሳነ ዘተካት ፍጡር ሪከበነሳ የልከ ጊዜ አባቶቻችን በቅዳሴ መካከል እንዲህ ይላሉ ስከርላ በሳነ ዘትካት እጦነ የርከበነ ሳይለከ እግዚኦ ሃቤከ ንጸር a ve አለ አቤቱ አምላካችን እግዚአብሔር የቀደመ በደላችንን አታስብብን ይቅርታ ፈጥኖ ይደረግልን እግዚአብሔር ኃጢአት በደላችንን አይቁጠርብን በእውነት ኃጢአት በደላችንን አይመልከትብን እግዚአብሔርን እርሱን የበደሉትን ኃጢአታቸውን ይቅር ብለ የቤቱ ምርጥቅ አድርጓቸዋል አብርሃምን ከጣዖታ መላኪነት ጠርቶታል የራሱ ምርጥቅ አድርጎታል ጳውሎስን ሰዎችን ከማሳደድ ክርስቲያኖችን ከመግደል ለይቶ የቤቱ ምርጥቅ አድርጎታል ማየት ወተ ቤተ ክርስቲያን እንዲባል አድርጎታል ዳዊትን የኦሪዮንን ሚስት ተመኘ መምኘት አይደለም ባለጋ ወደቀ ከእርሷ ጋር ኦሪዮንን አስገደለው በዚህ በኃጢአቱ ወደ እግዚአብሔር አለቀሰ እግዚአብሔር ልመናና ጸሎቱን ተመለከተ ኃጢአት በደሉን ይቅር አለውና እንደ ልብ አለው የእግዚአብሔር ልጆች በኃጢአት ውስጥ እግዚአብሔር ኃጢአት እንጂ እናንተን አይጠላቸውም እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላም ከነ ኃጢአታችን ከነበደላችን እንቅረብ ወደ እርሱ እናንተ ሸክማችሁ የከበደ ወደ እኔ ነው እኔ ሸክማችሁን ሸክምላችኋለሁ እኔ ጋር ስትመጡ ሸክሜ ቀሊል ቀንበሬም ለዝብ ነው ብሎናል ወደ አምላካችን ወደ እርሱ እንድንቀርብ አምላከ ቅዱሳን ሁላችንን የሚርዳን አብርሃም ወደ አምላክ ቀረበ እግዚአብሔር ባረከው እግዚአብሔር ባረከው እንዲሁ በአንድ ቤት ብቻ በቃል ብቻ በመናገር ብቻ አይደለም በአንድነትና በሶስትነት በቤቱ ተገለጠ የአብርሃም ቤት በስላሴ ተባረከ የሁላችን ህይወት በስላሴ በረከት ይባረክ በእውነት የስላሴ በረከት ለሁላችን ይድረሰህን እግዚአብሔር አምላካችን ሁላችንንም በቸርነቱ ሁላችንንም በምህረቱ ሁላችንንም በይቅርታው እንዲጠብቀን ሰላም አንድነትን ጸጋ በረከትን ቸርነትና ምህረትን እንዲያደለን አምላካችን ፈቃድ ይሆንልን ቅዱስ የሆነው እግዚአብሔር ይቀድሳችሁ ብሩክ የሆነው እግዚአብሔር አምላካችን ይባርካችሁ ንጹህ ክርስቶስ ያንጻችሁ ጸጋና ሰላም ቸርነትና ምረት ይቅርታ ይብዛላችሁ አገኝቶ ከማጣት አምኖ ከመካር ተቀደሶ ከመርከስ ከገራ ቁመት ከሲኦል ባርነት ይጠብቃችሁ አምላካችን ቸርነት የእናታችን የቅድስተ ቅዱሳን የንጽተ ንጽሐን የቅድስ ድንግል ማርያም እናትነት የጻርቃን የሰማይታት ምልጃና ጸሎት አይለየን ወላዲተ አምላክ ወላዲተ ቃል ቅድስ ድንግል ማርያም ለመንገዳችን ብርሃን ለመንገዳችን ስንቅ አለኝታ ሞገስና ክብረ ተሆነን በእውነት በአብርሃም ቤት ስላሴ ተገኝተዋል የአብርሃም ድንኳን መቤታችን መቤታችንን የአብርሃም ድንኳን እንላታለን ይህ በአብርሃም ድንኳን እንደገቡ ከሶስቱ አካል አንዱ አካል ወልደ እግዚአብሔር በድንግል ማርያም ማይፀን ከተመ በአንድነትና በሶስትነት የሚመሰገነው አምላክ የአምላክ እናትናትና በረከቷ ለሁላችን ይድረሰን እግዚአብሔር አምላካችን በሰማነው ቃል ሰላሳና ሰሳ መቶ የሚያመረ ፍሬ ያፈርጥን የመንግስት ወራሽ የክብሩ ቅዳሽን ሆን ዘንድ አምላከ ቅዱሳን ሁላችሁንን የሚርዳን ሀገራችን ኢትዮጵያን ከጥፋት ዝዋን ከስደት ይሰውር የቸርነት ባለቤት የፍቅር ንጉስ ቅዱስ እግዚአብሔር አምላካችን የሁላችን መጨረሻችንን ያሳምረልን ወስባት ለእግዚአብሔር ወለውላድ ዙድንግል ወሉ መስቀሉ ክብሪ ቆየናሜን